አቦ እንዴት ነህ? እንዴት ነህ? ሰላም ነህ? አማን ነህ? ደህና ነህ? ሰላም ነህ? እሺ አበው፣ ዛሬ ስለ አነስተኛ ስለ ዶሮ እርባታ አያያዝና ስለ ራስህ ሁኔታ ልትገልጽልን ዝግጁ ነህ? አበው ሞላ እባላለሁ። እንጃን ጎጥ ላይ ጓራት ነዋሪ ነኝ። የአምስት ቤተሰቦች አስተዳዳሪ ነኝ። ስለዚህ ስለ ዶሮ በጣም ደስተኛ ሙሉ ደስተኛ ነኝ። በጣም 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 ደስ ብሎኛል። አርሶ አደር አበባው፣ እስኪ ያው ራስክን ስምህን እንዳስተዋወቅከን ሁሉ ስለ አነስተኛ የዶሮ እርባታ አያያዝ ከባህላዊ አረባብ ዘዴ በዘመናዊ በማርባትህ ያለውን ልዩነትና ጠቀሜታ ብትገልጽልን። በጣም ልዩነቱንማ እነግርሃለሁ። ወደ ጥሎ አረፍ እንበልና ና እስኪ አውራ። አነስተኛ የዶሮ እርባታ ማለት የአረባብ ዘዴ ነው። ሳይንሱ በሚመለከተው በሚመራው መሰረት እናንተ ባስተማራችሁና የአረባብ ዘዴ ነው። አርሶ አደር አበባው እንደገለጽክልን ዘመናዊ አነስተኛ የዶሮ አረባብ ማለት ያው እናንተ ከዚህ በፊት ትጠቀሙበት ከነበረው ባህላዊ የዶሮ አረባብ ዘዴ በሜዳ ላይ ዝም ብለው ዶሮዎቹ ተለቀው እንቁላላቸውንም በየሜዳው እየጣሉ ከዛ በተረፈም ደግሞ በአውሬ ተነጥቀው ቁጥራቸው ቀንሶ ይመጡ ከነበረው በተሻለ መንገድ ከዶሮ ነጣቂ ወይም ጠላት አውሬዎች ነጻ ሆነው ተረጋግተው የምናረባበት የአረባብ ዘዴ ነው። በጣም ጥሩ። በዘመናዊ መንገድ ዶሮዎችን ለማርባት የሚያስፈልጉ ነገሮች ምንድን ናቸው? ግብዓቶቹ ሶስት ናቸው የሚያስፈልጉት። አንደኛ መጠለያ፣ ሁለተኛ የምግብ መስጫ፣ ሶስተኛ የውሃ ማጠጫ ማለት ነው። እንደ ገለጽክልን በዘመናዊ መንገድ ዶሮን ለማርባት ግብዓቶቹ አንደኛ መጠለያ ቤት፣ ሁለተኛ የውሃ ማጠጫ ገንዳ፣ ሶስተኛ መመገቢያ ገንዳና ከአውሬ ከዶሮ ጠላቶች ከድመት ከውሻ ከነብር የሚከላከል መዋያ ሽቦ ናቸው። ከዚህ በተጨማሪ የዶሮ የምሰጣቸውን ለዶሮች የምሰጣቸውን ምግብ ብታሳየን። ብዙ አይነቶች አሉ። አንደኛው አሁን ይሄ የምግብ መመገቢያቸው ነው። እንደገና ሲያልቅ ደግሞ ከዚህ ይደረጋል። ይሄ ለውሃ ማጠጫቸው የውሃቸው እቃ ነው። ይሄ መመገቢያ እቃቸው ነው። ሌላ ምንም የሚነካባቸው የለም። የራሳቸው መመገቢያ ነው። ምግቡ ይሄ ከምን ከምንድን ነው አበው? ይሄ ምግብ የተሰራ ያዘጋጀው ከምን ከምንድን ያዘጋጀላችሁ? የተዘጋጀ ከማሽላ፣ ታሽዋ፣ ተስንዴ ነው። ለምንድን ያገለግላል ይሄ ምግብ? አሁን ከአካባቢ ከሚገኘው ካንተ ከራስ ከማሽላ ከስንዴ ካሽዋ አዘጋጅህና አሁን ለዶሮች እየመገብካቸው ነው እና ከተለያዩ ጥራጥሬዎች ያዘጋጀህበት ምክንያት ለዶሮች ለምንድን እንዲያገለግላቸው ፈልገህ ነው? ኃይልና ሙቀት ሰጭ እንዲ ኃይልና ሙቀት እንዲሰጣቸው ነው። ጥሩ ጥሩ። ይሄ አሁን ይሄ የውሃ ማጠጫው ድሮ እናንተ በባህል ተጠቀሙበት ከነበረው በተሻለ መንገድ በዚህ እቃ እንዲሰጡ የተደረገበት ምክንያት ምንድን ነው? እንዳይበከል ውሃው በጥራትና በብቃት እንዲሆን። ይቺ እንደገና እንደዚህ ሆና ትንጠለጠላለች። የሚያገኘው እድፋድፍ ነገሮች አይኖርም። ያው እንደገለጽከው ይህ የዶሮዎች መመገቢያ ገንዳ ነው። ይህ ገንዳ 18 ዶሮዎችን በአንድ ጊዜ ይመግባል። እና ይህንን አንተ እንደገለጽከው ይህ ምግብ ከአካባቢ አንተ ከምታገኛቸው አዝርቶች የተዘጋጀ ነው። ከበቆሎ፣ ከስንዴ፣ ከኑግ የተዘጋጀ ከተለያዩ ሰብል አይነቶች የተዘጋጀበት ዋነኛ አላማው ለዶሮዎች ኃይልና ሙቀት ለመስጠት ነው። ከዛ በመቀጠል ደግሞ ዶሮዎች የእንቁላል በብዛት እንዲጥሉ ለማድረግ ነው። ይህ እቃው በዋናነት ምግብ በዚህ እንዲሰጡ የተደረገበት ምክንያት አንደኛ ምግቡ እንዳይባክን ለመቆጠብ ነው። ሁለተኛ ደግሞ ምግቡ ከተለያዩ ቆሻሻዎች ንክኪ ነጻ እንዲሆንና ለዶሮዎች ሌላ በሽታ አስተላላፊ እንዳይሆን ስለተፈለገ ነው። ይህ ደግሞ የውሃ ማጠጫ ገንዳ ነው። ያው በቀን 1 ሊትር ውሃ ይሰጣቸዋል እና ይህ መሳሪያ በማንጠልጥያ ተንጠልጥሎ
ለደሮቹ ንጹህ ያለምንም ቆሻሻ ንጹህ ውሃ ተሰጠው እንዲጠጡ ነው። ሌላው ከዚህ በተጨማሪ ሳታራ ዘጋይታል። ይሄ ቅጠላ አረንጓዴ ካካይ ሚዲያ አረንጓዴ ቅጠላ ቅጠል ነው። አገልግሎቱ ምንድነው? ይሄ በሽታ ተከላካይ ነው። ተቀን አንድ ጊዜ ይሰጣቸዋል። ስለመጠለያውና ስለመጠለያው አያያዝ እስኪ ገለጻ ብታደርግልን። መጠለያውማ ካስላፈን ይሄ የቀን መናፈሻ መዝናኛቸው ነው። ይሄ እንደገና ይሄ እንቁላል መጣያቸው ነው። ቆጥ ነው። ይሄ የኩስ መቀበያ ነው። ይሄ እንደገና የእንቁላል መጣያቸው ነው። ጽዳቱስ ምን ይመስላል? ጽዳቱ ደግሞ ያው በቀን በቀን በደንብ ይጠዳል፣ ይጠረጋል። ያው ቤቱ ይሄን ይመስላል። የቤቱ ስፋት በደሯችን መጠን ነው። ወደዚህ እስቲ አረፍ እንበል። እሺ፣ ያው ስለ ቤት አሰራሩ ገለጻ አድርገልኛል። የደሮ ቤት ማርቢያ ቤቱ የሚሰራው ምስራቅና ምዕራብ አቅጣጫ ሆኖ ነው። ያው ቤቱ በደሮች ብዛት የቤቱ ስፋት በደሮች ብዛት የተመጠነ ሲሆን ማደሪያ ቆጣ አለው። ከታች የተመረገ የኩስ መቀበያ አለ። ከኩስ መቀበያው በታች ደግሞ የእንቁላል መጣያ አለ። ያው የኩስ መቀበያው ከመሬት በላይ አንድ ክንድ ወይም 50 ሴንቲሜትር ከፍ ብሎ ይሰራል። በቀን በቀን ያው ለዶሮች ሌላ በሽታ እንዳያመጣ ይጸዳል። እስኪ ይህን ከማድረግ በተጨማሪ ወደፊት እኒህን ዶሮችን በዚህ መንገድ አርብቼ ምን እጠቀማለሁ ብለህ አስባለሁ? ወይስ ምን ጥቅም አገኛለሁ ብለህ አስባለሁ? አይ በጣም እኔ አሁን ከዚህ ከ17 ዶሮ ሁለቶች ወንድ ናቸው፣ 15ቱ ሴት ነው። ከዚህ በቀን 15 እንቁላል ባገኝ አንድ እንቁላል 3 ብር እየተሸጠ ነው። ስለዚህ እኔ በጣም ወደፊት ቤተሰቤን እመራለሁ እና እናለወጣለሁ ብዬ ሀሳብ ይኖረኛል። ለልጅ ለጉብል ለህፃናት ማሳደጊያ ለልብስ ለማስተማሪያ ይሆነኛል ብዬ አስባለሁ። በጣም በጣም ብዙ ብዙ ጥቅም አለ ብዬ ነው የማስብ። ስለ ዶሮ እርባታ ስለ አነስተኛ የዶሮ እርባታ ጥቅሙን ገልጸህልኛል። ያው ይህ ዶሮ ማርባት ያንተ ዶሮዎች 15 እንቁላል ጣይ ዶሮዎች አሉ። ያው ዛሬ እንቁላል 3 ብር ነው ገበያ ላይ የሚሸጠው። በቀን 15 እንቁላል ስታገኝ ወደ ብር ሲቀየር 45 ብር በቀን ታገኛለህ። ይህን ደግሞ በወር ብትቀይረው የአንተንና የልጆችህን ፍጆታ ያሟላል። ከዚህ በተጨማሪ ልጆችህን በአግባቡ ታሳድጋለህ፣ ታስተምራለህ። ከገበያ ከሽያጭም በተጨማሪ ደግሞ ለቤት ምግብነት ያገለግላል። ይህንን ያው አጠቃላይ አመጋገባቸውንም አያያዛቸውንም ማሻሽለህ ወደፊት በሰፊው ከዚህ በበለጠ ለማርባት ዝግጁ መሆን ያለብህ ያው ዛሬ ይህንን አነስተኛ የዶሮ እርባታ አያያዝ ገለጻ ስላደረክልኝ ያው በጣም አመሰግናለሁ። በልሽ እኔም አመሰግናለሁ። ከአያችሁት ከዚህ ከአነስተኛ የዶሮ እርባታ ዘዴ ተግባር ውስጥ ያው በመጀመሪያ ቤት ከመስራታችን በፊት ያው ቦታ እንመርጣለን። ቦታው ስንመርጥ የተወሰነ አሸዋማ ቦታና ተዳፋታማ ዝናብ ወይም ጎርፍ ሊያንጠፈጥፍ የሚችል ቦታ መሆን አለበት። ያው ቤቱ ሲሰራ ከእንትን ምስራቅና ምዕራብ አቅጣጫ ያው ፀሐይ እንዲያገኝ ተደርጎ ይሰራል። ሁለተኛ ይህ በሽቦ የተከለለ የዶሮዎች መዋያ መናፈሻ አለ። ከዚህ በመቀጠል ያው መመገቢያ ገንዳ አለ፣ የውሃ ማጠጫ አለ። ምግቡ ከአካባቢ ከሚገኙ አዝርዕት ከበቆሎ ከስንዴ ከኑግና ከአሸዋ ተቀላቅሎ ይዘጋጅላቸዋል። ለነዚህ ለእንቁላል ጣይ ዶሮዎች በቀን 72 ግራም ምግብ ይሰጣሉ። ከዚህ ከምግቡ ቀጥለን ደግሞ አረንጓዴ ቅጠላ ቅጠል ከአካባቢ የሚገኙ በሽታ ለመከላከል የሚሆን ከበሽታዋ ለመከላከል አረንጓዴ ቅጠላ ቅጠል ይሰጣሉ። ከዚህ ቀጥለን ዶሮች ሌላ በሽታ እንኳ ቢከሰትባቸው እንዳይሞቱ በአካባቢያችን የእንስሳት ጤና
ስላለ እዛ ወስደን የማሳከምና የማስከተብ ስራ እንሰራለን። ያው ከዚህ በመቀጠል የማስተላልፈው መልእክት ምንድነው? ማንኛውም አርሶ አደር ከርሻ ስራው ጎን ለጎን በዚህ በአንስተኛ ዘመናዊ የዶሮ አረባብ ዘዴ በመተግበር ገቢውን ማሻሻል እና ገቢውን መጨመር እንዳለበት ነው። ያው ስለተከታተላችሁኝ አመሰግናለሁ።